የህፃናት የምግብ መመገቢያ እና ወንበሩ በዱባይ ላይ በስንት ብር እንደሚሸጥ እናያለን ማለት ነው። ይሁት በመጀመሪያ ደረጃ ዋጋውን ከማየታችን በፊት እቃው ይህን ይመስላል ማለት ነው። እንደምታዩት ና እዚች ጋ ኩባያ ነገሮችን ማስቀመጫ አለው። እዚች ጋ እዚ ጋ ደግሞ መመገቢያ ነው። እቃው ደግሞ እንደምታዩት ይህን ይመስላል ማለት ነው። በዚህ አይነት መንገድ ነው እንደምታዩት ይሁና ወደ ኢትዮጵያ ካርጎስ መላክ ከፈለጋችሁ በኒሶ ጋር ማግኘት ትችላላችሁ። ብዙ ቦታ ላይ ያሉ እኔ ደግሞ እኔ ባለውበት ቦታ ላይ ላሳያችሁ ብዬ ነው። ይህን ይመስላል ማለት ነው። የዚህኛው ዋጋ ላሳያችሁ ይሆና 69 ብር ነው የሚሸጠው ማለት ነው። ይህን ይመስላል። ሌላም ደግሞ አለ አንድ ላሳያችሁ። ይህኛው ደግሞ ያውና እንደምታዩት በጣም አሪፍ ነው። ከለሩ ራሱ ሲያምር እንደምታዩት ይታያቸዋል። ሌዘር ነው ራሱ በጣም አሪፍ እቃ ነው። እንደምታዩት ይሁን ይመስላል። ያው እዚች ጋር እንደምታዩት ያው እዚች ጋር የራሱ ከታች እግር ማስቀመጫ አለው ይታያቸዋል። ይሁና እዚህ ጋር ይህን ይመስላል ማለት ነው። ይህን ዋጋው ደግሞ 199 ብር ነው። እንደምታዩት በጣም አሪፍ ከለር ነው። ሌዘር ነው ደግሞ እኔ ውስጥ ጀርባውን ያው እንደምታዩት ይሁና ያው ወደ ላይ ይነሳል ማለት ነው። እንደምታዩት በጣም አሪፍ እቃ ነው። እንደምታዩት ያው እዚች ጋር ይሁት እግሮቹን እይቱት። እዚች ጋር እንደምታዩና ሲነሳ ደግሞ ያው እዚች ጋር ከፍተ ነው መዝጋት እንችላለን። ላጠቃቀም በጣም ምቹ ነው ማለት ነው። ይህን ይመስላል ማለት ነው። በ199 ብር በዱባይ ላይ ይሸጣል ማለት ነው። ይህ እቃ እንደተለመደው እንደዚህ ጠቃሚ መረጃ እንድታገኙ ላይክ ማድረጋችሁ እንዳረሱ